ቢልቷ ቶቲት አዝናኝ እና አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህ አርቲስት ማን ነው? አብራል አብዱ። ይህ አርቲስት ማን ነው? ቢኒያም ጁላ። ይህ አርቲስት ማን ነው? ሰገይ አበጋስ አፕዌ። ይህ አርቲስት ማን ነው? ዮሴፍ ዳንኤል። ይህ አርቲስት ማን ነው? ብዛዩ አለም። ይህ አርቲስት ማን ነው? ኢትነፌሳ ጃምቦ። ይህች አርቲስት ማን ናት? አይናለም ይልፓሳ። ይህ አርቲስት ማን ነው? አብነት አየለ አበዬ። ይህ አርቲስት ማን ነው? ስንታየው። ይህች አርቲስት ማን ናት? ማርያም አዊት አባት። ይህች አርቲስት ማን ናት? ሐመልማል አባት። ይህ አርቲስት ማን ነው? ቴዎድሮስ ተሾማ። ይህች አርቲስት ማን ናት? ባህሬን ከድር። ይህ አርቲስት ማን ነው? ይህች አርቲስት ማን ናት? ሚሮ ለምቢዳ። ይህ አርቲስት ማን ነው? ትዕዛዙ ታይ። ይህ አርቲስት ማን ነው? ሐምዛ አለም። ይህች አርቲስት ማን ናት? ሚላ ሰለሞን። ይህች አርቲስት ማን ናት? ሉሊት ገረማ። ይህች አርቲስት ማን ናት? ሚሮን ተሾማ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።